ጤና ይስጥልን። አይ ምጭ ፓስተር ቸሬ ማን ነበር? ያፈር ድቤ ደቼ ምናም ይባለው ነው ይበልቸው ነው የመጣው። ዳገር ምጭ ተመተናል እንዴ? እኔ በየሰፈሩ ሲባጎ ተወጥሮ ሶሽን ቆጥም ያረጋቸው ደግሞ አንዳንድ ነገሮች አሉ ይባላል። እና እንደዚህ ኖረን ነው ባለ ሀገር መሆን ያሰብነው። እንዴት እንሻገረው ታዲያ? ወፈፍ አርጎ ተደረ ያረጋ። ሰላምን እንዴት እንፍጠር? ባገሪቱ ሱዝ እየተጫወተች ነው ይመስለው። ጎረቤቶቼን መልሱ። ስኬት የሚመጣው እንደዚህ ነው ብሎ የሚያደነዝዙ ሰዎችም አሉ። እሱ ሰውዬ ማለት ያጋነት ቱታ ማለት ነው። ሀገራችን ሊነጋላት ይሆን ይወሉ? እዛ ጋር ወደቀ ሲባል እኔ አፈር ልብላ ተብሎ ተለቅሶ ምን ነክቶን ነው አሁን ተጨጣክነን አልኩ። ትንሽ ማሰብ ሀገር የምትሆነው ግን ሰዎች ሰርቼ ሳቆየ ነው። ገንዘብና ገንዘብ ብቻ አንቂ ሳይሆን አለቅላቂ ነው የምላቸው።